No censorship. No, no, no. No, no, no. No censorship. No censorship. No, no, no. No, no, no. No censorship. No censorship. VOA. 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 No censorship. No censorship. No, no, no. No, no, no. No, no, no. No, no, no. No censorship. No censorship. No censorship. No censorship. VOA. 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 No censorship. No censorship. በቮይስ ኦፍ አሜሪካ ያማርኛው አገልግሎት ላይ የሚደረገውን ጫና በመቃወም በዋሽንግተን ዲሲ እና አካባቢው የሚኖሩ ኢትዮጵያውያን ትናንት ጁላይ 25 2011 የተቃውሞ ሰልፍ አደረጉ። ኢትዮ አሜሪካውያን የሲቪክ የሰብአዊ መብትና የነጻ ፕሬስ ደጋፊዎች በጋራ ያዘጋጁት ይህ ትዕይንተ ህዝብ ትናንት ማለዳ በዋሽንግተን ዲሲ ቮይስ ኦፍ አሜሪካ ዋና ጽህፈት ቤት ፊት ለፊት ተካሂዷል። በዚህ ትዕይንተ ህዝብ ላይ ለመካፈል ከኒውዮርክ ጭምር ኢትዮጵያውያን መምጣታቸው ታውቋል። እሺ በቅድሚያ ስሞትን ይንገሩኝ ከየት ነው የመጡት? ከኒውዮርክ ነው የመጣው ተድላ አስፋው ባላለ። እዚህ ስብሰባ ሲመጡ እንግዲህ ዛሬ ተቃውሞ ሰልፍ ለማሰማት ነው ቪኦኤ ሰሞኑን በሴንሰርሺፕ ላይ ያደረገው እርምጃና ምንድነው የተሰማውት? ወይ ለኛ ይሄንን እንደሰማን በኒውዮርክ የምንገኝ ኢትዮጵያውያን ተነጋግረን በአንድነት ነው የመጣ ነው አብረውኝ ጓደኞቼ አብረን መተናል። የመጣንበት ምክንያት ምንድነው? እዚህ ሀገር የመጣሁት እኔ የሰው ልጅ መስረታዊ ነጻነት ስለሚጠበቅ ነው። የፈለኩትን መናገር የፈለኩትን የምተችበት ሀገር ሆኜ እዚህ ሀገር ሆኜ ለኢትዮጵያ ያለኝን ስሜትና ፍላጎት ለመናገር ሰዎች ሲከለከሉ ስሰማ ከዚህ የባሰ አስከፊ ነገር በሰው ልጅ ላይ ሊመጣ ሰው የመናገር መብቱን የሚታፈን ከሆነ ሌላው ነገር ሁሉ ዜሮ ነው። ለኔ የመናገር የመጻፍ የመሰብሰብን ነጻነትን የመሰለ የሰው ልጅ መስረታዊ ነጻነት ስለሌለ ይሄ በመታፈኑ ይሄን ለመቃወም ነው የመጣሁት። ቮይስ ኦፍ አሜሪካ የኢትዮጵያ ህዝብ አማራጭ ሚዲያ ነው። ኢትዮጵያን ለቮይስ ኦፍ አሜሪካ ከበሬታ አላቸው የሚሉትን የመስጋናና ያድናቆት መፈክሮችን ይዘው ቮይስ ኦፍ አሜሪካ በተነሳበት ዓላማና በቆመበት ሐሳብን የመግለጽ ነጻነት እንዲቀጥል አሳስበዋል። በቮይስ ኦፍ አሜሪካም ሆነ እርሱን በሚያስተዳድረው ቦርድ ማለትም ቢቢጂ ሴንሰርሺፕ ወይንም ቅድመ ምርመራ እንዲቆም ጠይቀዋል። ኢትዮጵያን ሰልፈኞች ለቮይስ ኦፍ አሜሪካ መስጋናና ቅሬታቸውን ከማቅረብ ባሻገር ጠቅላይ ሚኒስትር መለስ ዜናዊን በፕሬስ አፋኝነትና በገዳይነት ከሰዋል። መለስ የነጻ ፕሬስ ጣላት ነው፣ መለስ ገዳይ ነው፣ በረከት የፕሬስ ጣላት ነው በማለትም የተባበረ ድምጻቸውን አሰምተዋል። በኢትዮጵያ ከኢትዮጵያ መንግስት ባለስልጣናት ጋር ያደረጉትን ውይይት ጁን 23 2011 ለአደባባይ በማብቃታቸው ከስራ ታግደው የነበሩትን የሚስተር ዴቪድ አርኖልድን ፎቶግራፍም ሰልፈኞቹ ይዘዋል። የታገዱት ሐሳባቸውን በመግለጻቸው እንደሆነ ለማሳየትም በፎቶግራፋቸው ላይ አፋቸው ተሸብቧል። እኚህ ሰው አሁን ወደ ስራቸው የተመለሱ ቢሆንም ከመስራቅ አፍሪካ ላፊነታቸው መነሳታቸው ተረጋግጧል። ኢትዮጵያኑ ሰልፈኞች በኢትዮጵያ ሶማሌ ክልል የደረሰውን ዘግናኝ የድርቅ አደጋ በመፈክሮቻቸው ሳያነሱ አላለፉም። በሶማሌ ክልል ይሆን ያለው የተፈጠረው ክስተት ውጤት ሳይሆን ሆን ተብሎ የተቀናባበረ የዘር ማጥፋት ስለመሆኑም ጠቅሰዋል። በኢትዮጵያ ሶማሌ ክልል ዓለም አቀፍ ቀይ መስቀልና ሌሎች እርዳታ ለጋሾች እንዳይገቡ መከልከላቸው ይታወቃል። ረሃብ የመጥፎ አገዛዝ ውጤት ስለመሆኑም ሰልፈኞቹ አንስተዋል። በፈረንጆች አቆጣጠር ጁን 23 2011 ማለትም በኢትዮጵያ አቆጣጠር ሰኔ 16 2003 የተላለፈው የቮይስ ኦፍ አሜሪካ የአማርኛው ፕሮግራም ከድምጽ ማህደር ውስጥ መሰረዙ ለተቃውሞ መነሻ ክስተት ሆኗል። በዚህ ዕለት መግለጫ የሰጡት የቮይስ ኦፍ አሜሪካ የአፍሪካ ቀንድ ኃላፊ ሚስተር ዴቪድ አርኖልድ ከስራቸው መታገዳቸው ኢትዮጵያውያንን ይበልጥ ያስቆጣ ሲሆን እንደ አውሮፓውያን አቆጣጠር ጁላይ 10 2011 በአርሊንግተን ቨርጂኒያ የተካሄደውና ብዙ ህዝብ የተገኘበት የተቃዋሚዎች ስብሰባ በቮይስ ኦፍ አሜሪካ የዜና ሽፋን አለማግኘቱ የቪኦኤን ጉዞ ይበልጥ አጠያቂ እንዳደረገባቸው አክቲቪስቶቹ ይናገራሉ። በዋሽንግተን አቅራቢያ በአርሊንግተን ቨርጂኒያ የተካሄደው ጥምረት የጠራው ስብሰባ የግንቦት ሰባትና የኦነግ አመራሮች በተናጋሪነት የተሳተፉበት እንዲሁም ታዋቂው ኢኮኖሚስት ዶክተር ጌታቸው በጋሻውም ሐሳባቸውን ያካፈሉበት እንደነበር ይታወሳል። ከታማኝ ምንጮች በተገኘው መረጃ መሰረት ቪኦኤ ወደ ስፍራው ሪፖርተር ላከ ቢሆንም ህዝባዊ ስብሰባ የዜና ሽፋን ሳያገኝ ቀርቷል። የቮይስ ኦፍ አሜሪካ ባለስልጣናት ለዚህ የሚሰጡት ምክንያት በዋሽንግተን ዲሲ እና አካባቢዋ በርካታ ህዝባዊ እንቅስቃሴዎች ስለሚካሄዱ ሁሉንም ልንሸፍን አንችልም የሚል ቢሆንም በዲሲ እና አካባቢዋ ለረጅም ዓመታት ነዋሪ የሆኑና ከማህበረሰቡ ጋር ሰፊ ግንኙነት ያላቸው አክቲቪስቶች በዚያን ዕለት ሰርግና ልደት ካልሆነ በቀር ሌላ ህዝባዊ ትዕይንት እንዳልነበር ገልጸዋል። ከዚህም ባሻገር ሪፖርተር ከተላከ በኋላ ሳይዘገብ የቀረ ዜና በመሆኑ በቪኦኤ ባለስልጣናት የቀረበው ምክንያት ተቀባይነት እንደሌለውም አስምረውበታል።
جولاي 10 2011 يتكهدو يتقاوميوچ حزباي سبسبا سنيو جولاي 11 2011 بي في او اي اندميقرب بيتطبقم بالاتو يا في او اي ابي زينا يا دبو سودان يالماچين 193 يا لوالاي هاجر سلامهونو انديهم بليل ارس دغمو دبو سودان يراسوان غنزب لماتم مزجاجتوان يميجلص نبر يهن يالاتون زغبا يستاوس وغنوچ يا في او اي امارنيو اغلغور تكرتون لاديس اباوينس لجوبا بمالتم طيقال كزيم بتچماري بلوتو يقربو ليلو ابي يرس يا دبو كوريا بريزيدنت بايتوبيا يادرغوتن غوبني تكتلو تاكلاي مينستر مال لزينا يادرغوتن نغغر سيون يهن باغر بيت بمنغستاينا ببارتي ميدياوچ بسفات يتشفنا نبر بإثيوبيا حزب ميكبروت فويس اوف امريكا نا يجرمن دمص راديو يتدرغباچو يالو غفيت ياساسبو منطاتون يغلصو اكتيفيست تاماي بينه لنصانتاچن لمنا يادرغو تغل بالبيتوچو انيا سلوهنن سبونسر متطبق يلبنم سيل አሳስቧል ሰልፈኞቹ ከቮይስ ኦፍ አሜሪካና ከብሮድካስቲንግ ቦርድ ኦፍ ጋቨርነርስ ባለስልጣናት ጋር በተወካይ አማካይነት ለመነጋገር ጥያቄ ያቀረቡ ቢሆንም ለጊዜው አልተሳካላቸውም ሆኖም ባለስልጣናቱ በተወካያቸው አማካይነት ደብዳቤውን ተቀብለዋል በከፍተኛ ሙቀት ውስጥ ለሰዓታት በተቃውሞ ውስጥ ያለፉት ኢትዮጵያውያን በወቅቱ የቮይስ ኦፍ አሜሪካ ሪፖርተር ባለመምጣቱ ቁጣቸውን የገለጹ ቢሆንም ሰልፈኛው ሲበተን የቮይስ ኦፍ አሜሪካ የአማርኛው አገልግሎት ሪፖርተር ደርሷል። ይህም በቮይስ ኦፍ አሜሪካ የአማርኛው አገልግሎት ጋዜጠኞች ላይ ለሚደረገው ጫና ሌላው ማሳያ ነው ሲሉም አክቲቪስቶቹ ይናገራሉ። ያው ቀደም እንዳልኳችሁ ደብዳቤያችንን ለቦርድ ኦፍ ብሮድካስቲንግ ጋቨርነርስ እና ለቪኦኤ ዳይሬክተር አድራሻ የተደረገው ደብዳቤ አስገብተናል ስብሰባ ጠይቀን ነበር ስብሰባ በዛሬው ቀን አይቻልም ብለዋል በሌላ ቀን አረንጅ ለማድረግ ይችላልላችሁ ተብለናል ሁላችሁ ስለመጣችሁ እናመሰግናለን ግን አንዳንድ ሰዎች ምናልባት ዲስከረጅ ሊሆኑ አሉ ሰልፋ አድርገን ምን ውጤት እናመጣለን እንዴ ተስፋ የመቆርጥ እንደታያ በጣምም ባታምም ለኢትዮጵያ ህዝብ ያለ ነው ተስፋችን እና በራሳችሁ ላይ ያላችሁን መተማመን አስቀድሙ ይሄ ባይሆን ኖሮ ባናስፈራቸው ኖሮ እንዲህ አይነት ነገር ውስጥ አይመጡም ነበር እነሱ ገንዘብ አላቸው ወታደር አላቸው ሁሉ ነገር የተመቻቸላቸው መንግስት ናቸው እኛ ያልተደራጀ ነፃነት የምትፈልግ ሰዎች ስለዚህ በእያንዳንዱ ትንሽ ነገር ተስፋቱ ነው ታንካን ከሰራ እነዚህ ሰዎች በትክክል ለለውጣቸው እንደምንችል መተማመን አለባችሁ ለግግርና ሐሳብን መግለጽ ፈርታ ዳያቸው ወደ 40 ደንፍ ዶክመንት ያያችሁ መስከኛል ከሌን ከሌን ሬዲዮና አጣጥረው ብንሲሉ ምን ያህል እንደፈሩ ነው የሚያሳየው ለሰውት ሁሉን ነገር አጥቷል ሁሉን ነገር ዘግቷል ኢትዮጵያ ውስጥ ያው የምታቆት ነው ራሱ የሚጮህበት ራሱ የሚያዝበት ሚዲያ ብቻ ነው ያለው አማራጭ የሚሆን ድምፅ የለም ዮና ቤተዋል ቮይስ ኦፍ አሜሪካና ጀርመን ድምፅ ራዲዮ ታፍኗል ኢሳትም ተመሳሳይ ነገር ነው የደረሰበት ስለዚህ በኢትዮጵያ ህዝብ ላይ ያለውን ችግርና አፈና ከተረዳን ሙቀት የሶማነስ ሌላ ሌላ ምክንያት ተስፋ ሊያስቆርጠን አይገባም ዓለም በጥቂት ሰዎች ነው የተቀየረችው ኢትዮጵያም በጥቂት ሰዎች ነው የምትቀየረው ይሄንን አትጠራጠሩ ባምስቱ አመት ያርበኝነት ትግል ወቅት ይቅርታ አድርጉልኝ አርበኞቹ አስር ሻይ ሞሉም እኮ በጣም ጥቂቶች እኮ ናቸው የተዋጉት አሸንፈው ሲመጡ ግን ሁሉም ሰው ተቀላቅሏቸዋል ዛሬ ብቻችን ነው ቆሞ ብላችሁ አይሰማችሁ ያዝነው ሐሳብ ትልቅ ነው ዛሬ ኢትዮጵያ ውስጥ ምንም መናገር የማይችል ሰው በጀርመን ሬዲዮ ዛሬ ይተላለፋል ሲሰማ ልጆቻችን አሉ አሁንም ተስፋ አልቆረጡም ተስፋዎቻችን ናቸው ይላል ይሄን ተስፋ ነው መንገለው ይሄን እንቅስቃሴ ካቆምን በህዝብ አንደበት ላይ ነው የምንቆመውና ፕሊስ ተስፋ አትቁረጡ የምናደርገው ነገር ለውጥ ያመጣ ነው ዛሬ በድርጅት በተለያየ በቂም በልህ የተቋሰለውን ነገር ትተን ፎከሳችን አላማችን ላይ መሆን አለበት አንድ ላይ ከመጣን ድርጅቶቹን ማስተባበር ይቻላል አንድ ላይ ከቆም በጎን ማፈንገጥ አይኖርም እኛ ነን እድል የሰጠናቸው ጠንክረን እንድንቆም መጀመሪያ ኢንዲቪጁዋል እኛ እያንዳንዳችን እንጠንክር ለራሳችን ሚዲያ እኛ ደጓሚ ኃላፊነት ያለብን ገንዘብ የምትሰጥ ጊዜ የምትሰጥ መሆን አለበት እነሱ ሲዋቁ የህዝባዊ ወያኔ ሀርነት ትግራይ ሚኒ ሬዲዮ አቋቁመው እንጂ
ቮይስ ኦፍ አሜሪካን ተማምነው አልተዋጉ ለምን ነው እኛ ምን ልፈሰፈሰው የራሳችን ድምጽ ነው ማማነህ ትግል በስፖንሰርሺፕ አይሆንም ወንድሞቼ እንዴ ፉትቦል ሶከር ይሁን እንዴ ነው ትግል እንትን አካል ደግፉን የሚባለው እኔ ነኝ ባለ ጉዳዩ እኔ የሚገባኝን አደርጋለሁ በኔ ለውጥ ይመጣል ብለን በራሳችን እንተማመን ይሄን ካደረግ አጃቢው ብዙ ነው መስዋዕት እንደሚከፍለው ግን ጥቂት ነው ይሄ ደግሞ ያለም አቅ ነው አትራበሹ እናሸንፋለን አትጠራጠሩ የግለሰቦች የታማኝን ድምጽ የሚፈራ መንግስት እኮ ነው ታማኝን አታቀርብ ካለ ከታማኝ ያነሱ ናቸው ማለት እኮ ነው እንዴት ይፈራሉ እኔ ምን እንዳላረጋቸው ይሄን ያህል የሚፈራ መንግስት ይሄን ያህል በራሱ የማይተማመን 200 ታንክ ባንድ የሚገዛ መንግስት ግን ሐሳብ መስማት አይችልም ፈሪ ነው ይሄው ነው ያዝነው ሐሳብ እውነት ነው ያዝነው ሐሳብ እውነት ነው ለኢትዮጵያ የሚጠቅም ነው በዚህ ላይ ደግሞ እኛ በእግዚአብሔር እናምናለን በአላህ እናምናለን እምነት የሌላቸው ሰዎች መንበሩ ላይ ቁጭ ብለው የሰይጣን ስራ እየሰሩ ነው እንጠንክር እናሸንፋለን እሺ የተፈቀደልን ሰዓት እስከ 11 o'clock ነበርና አንድ 10 ደቂቃ ሰጡን ብለናቸዋል ያው ቀደም እንዳልኳችሁ ደብዳቤያችንን ለቦርድ ኦፍ ብሮድካስቲንግ ጋቨርነርስ እና ለቪኦኤ ዳይሬክተር አድሬስ የተደረገው ደብዳቤ አስገብተናል ስብሰባ ጠይቀን ነበር ስብሰባ በዛሬው ቀን አይቻልም ብለዋል በሌላ ቀን አረንጅ ለማድረግ ይችላልላችሁ ተብለናል አበበ የመጨረሻ ኮንክሉዲንግ አጭር ሪማርክ ያረግና የዛሬውን ሰልፍ በዚህ እናጠናቀቃለን ታማኝ እንዳለው እንበርታ እንተባበር እንጠንክር መልካም ቀን አቶ አበበ በመጀመሪያ ስለመጣችሁ በጣም በጣም እግዚአብሔር ይስጥልን ብዙዎች ዛሬ ታማኝ የተናገረውን በተግባር መፈጸም ከቻል ያለው ነገር ማሸነፋችን የማይቀር ነው ነገር ግን ወደ ላይ አርግላችሁ ነገር ግን አንድ ነገር ምናገረው በአሁኑ ሰዓት ቤታችሁ ውስጥ ሄዱ መወያየት ያለባችሁ ቪኦኤን እነመለስ እንዳይሰራ ወይም ደግሞ ለማፈን ለማስቆም ለምን ፈለጉ የሚለውን ጥያቄ ለመመለስ ሞክሩ ብዙ ነገሮችን ታገኛላችሁ በውስጡ ከግብጽ እንቅስቃሴ በኋላ አቶ መለስ ያደረጋቸውን ነገሮች ብታዩ በርካታ ውሸቶች ተዋሽተዋል አንዳንዶቹ በሳምንቱ ተቀየዋል ለምሳሌ ከኤርትራ ጋር ጦርነት እንገጥማለን ወዲያውኑ ያቆመው ቀጠለና አባይ የተባለ አሁን 12 ሚሊዮን የኢትዮጵያ ህዝብ እየተራበ አባይን መገደብ ይቻላል በልመና ገንዘብ አስቸጋሪ ነው ሚዲያ ላይ እንዲህ አይነት ሐሳብ ከመጣና ውይይት ከተደረገበት ምን ሊያመጣ ይችላል የቀረው ጉዳይ ካሁን በኋላ እስከዛሬ ተዋሹትን የሚነገርበት ሚዲያ እንዳይኖር ይፈልጋሉ ይሄን ቤታችሁ ሄዳችሁ ተወያዩ ለምንድነው ሚዲያ የፈራው ምን አስበው ነው የሚለውን ነገር ማሰብ አለባችሁ ከፍተኛ የሆነ ችግር በኢትዮጵያ ውስጥ አለ ብዬ አምናለሁ የእያንዳንዳችሁ ቤት መጠየቅ ትችላላችሁ የኑሮ ውድነት ብታውቁት ነው የኢትዮጵያ የገንዘብ አቅም ዛሬ ኢትዮጵያ በብር በገበያት ህዝቡ እንቢ እያለ ነው እቃ በቃ ሊለዋወጥ ምንም አልቀረው ቫልዩ የለው የት ልንደርስ ነው ሶ እንዲህ አይነቱን ነገር መወያየት ከጀመር ምንድነው ሊመጣ የሚችለው እና ዝም እንድንል ነው ብርጫኛ ነው ዝም እንላለን ወይስ ሌላ አልተርኔቲቭ ሚዲያ ፈጥረን ራሳችን ድምጻችንን እናሰማለን ስለዚህ የኛ ጉዳይ ነው እንበርታ የራሳችንን ለማቋቋም እንሞክር እና መሰግናለን በሚቀጥለው እንገናኝ ክቡራን ተመልካቾቻችን ትናንት ምሽት ዘግይቶ በደረሰን ዜና የቮይስ ኦፍ አሜሪካ ዳይሬክተር ሚስተር ስቲቭ ሬዲሽ የአፍሪካ ቀንድ የቮይስ ኦፍ አሜሪካ ጋዜጠኞችን አነጋግረዋል ቪኦኤ በሚዛናዊና ገለልተኛ ስራችሁ ደስተኛ ነው ምንም ሳትሳቀቁ ስራችሁን እንደከዚህ ቀደሙ በነጻነትና በገለልተኝነት መስራት ቀጥሉ ሲሉ መመሪያ ሰጥተው ተመልሰዋል አክቲቪስቶቹም ይህንን ታላቅ ድል ሲሉ ገልጸውታል ሂደቱን በቅርብ ሲከታተል የነበረው ጋዜጠኛና አክቲቪስት አበበ ገላው ፍጹም መደሰቱን በመግለጽ የቮይስ ኦፍ አሜሪካ ጋዜጠኞች ስራቸውን ያለገደብ እንደቀድሞ እንዲሰሩ ስለተነገራቸው እጅግ ረክቻለሁ ይህ ድል ለኛ ብቻ ሳይሆን ለመላው ኢትዮጵያ ህዝብና ለራሳቸው ለጋዜጠኞቹ ጭምር ነው ሲል አስተያየቱን ሰጥቷል።